ሰላም ጤና ይስጥልኝ። ዛሬ አንድ ችግር አሳያችኋለሁ። ይህ ቴሌቪዥን ኤልጂ ሲአርቲ ቴሌቪዥን ላይ አንድ የቨርቲካል ፕሮብሌም ችግር ከነ ችግሩ እና እንዴት ሪዞልቭ እንደምታደርጉ እንዴት ችግሩ እንደምትፈቱ አሳያችኋለሁ። ፓወሩን እናብራና አይሲ ምልክት ምን እንደሚያሳይ እስቲ ቀድሜ አሳያችኋለሁ። እንደምትመለከቱት አሁን ቲቪውን በማስነሳበት ጊዜ ስክሪኑ ሙሉ ለሙሉ አይበራም። ልክ እንደሆነ እንዳያችሁት አይነት ምልክት ነው የሚያመጣባችሁ። የዚህ አይነት ምልክት በምናይበት ጊዜ የቨርቲካል አይሲ መቃጠሉን በዚህ ማረጋገጥ እንችላለን ማለት ነው። ስለዚህ አሁን እስቲ እንፍታውና ወደ ውስጥ ገብተን ያለውን ነገር እንመለከታለን። እንደምትመለከቱት ቨርቲካል አይሲ እዚህ ተቀምጧል። ስለዚህ ቨርቲካል አይሲ ለመፍታት እዚህ ላይ በታሲታሰረ ስክሩ ይታየናል፣ ብሎን ይታየናል። ለም ለመፍታት ካፓሲተሩን እንዳገደን ስለሚታየን መጀመሪያ ካፓሲተሩን እናወጣለን ማለት ነው። ምክንያቱም ችግሩ የቨርቲካል ካፓሲተር የቨርቲካል አይሲ ሆን እንጂ ካፓሲተሩን እናወጣው መፍቻችን ማሰርና መግባት ስለማይችል ነው። ስለዚህ በጎን እንደዚህ ለመፍታት ስለምንቸገር ካፓሲተራችን እናወጣለን ለመፍታት ይረዳናል ማለት ነው። እሺ ስለዚህ ካፓሲተራችን እዚህ አለ። ካፓሲተራችን እናወጣለን፣ ቨርቲካል አይሲያችን እዚህ እናገኛለን። እሺ ስለዚህ እዚህ ጋር ካፓሲተራችን ነው እንደ አዲስ ሞቅ ያርኩ ያለውትኝ ነባሩ ሊድ ቆሻሻ ይዞ ስለነበረ እንቸገራለን ማለት ነው። ስለዚህ ካፓሲተራችንን ይሄ ካፓሲተር በኋላ ተመላሽ የምናደርገው ነው። አሁን ያወጣ ነው ለመፍታት ስለማይመቸንና ቨርቲካል አይሲያችንን ለመቀየር አደጋች ቦታ ከሆኑብን እቃዎች አንዱ ስለሆነ ለዛ ነው ማለት ነው ካፓሲተሩን ያወጣሁት። እሺ ስለዚህ አሁን ምርት ካፓሲተሩን ሜን ካፓሲተሩን ያወጣሁት ልክ እንደዚህ መፍቻይ ገብቶ ቦታው ላይ እንዲያርፍልኝ ለማድረግ ስለሆነ ነው። እሺ ስለዚህ ይሄን አርጌ ቨርቲካል አይሲ ይህን አሮጌ ቨርቲካል አይሲ በዚህኛው በአዲሱ ቨርቲካል አይሲ እንቀይራለን። እንግዲህ ብዙ ጊዜ ቨርቲካል አይሲዎች ኤል ኤ 78 41 ኤል ኤ 78 04 ኤል ኤ 78 045 የሚባሉ ቁጥር ይኖራቸዋል። በዛ አይነት ቁጥሩን አይተን መቀየር ይኖርብናል ማለት ነው። በምንበይድበት ጊዜ በጣም ጥንቃቄ ማድረግ ይኖርብናል።
አንዱ ግር ካንዱ እንዳይነካካ በደንብ እርግጠኛ መሆን አለባችሁ በበየጃችሁ ሌላ ግር አለመንካቱ ካፓስተራችንን አሁን እንመለሳለን በደቡብ ባዶ እናርግና ቀዳዳውን ባዶ አርገን ፖላሪቲ ዩናይትድ በነባር ምልክቱ ካፓስተሩን በቦታው ላይ እናስቀምጣለን። እሺ ቨርቲካሉን ቀይረናል ካፓስተሩን ወደ ቦታው መልሰናል አሁን አስነስተን ማየት እንችላለን ማለት ነው። እሺ ዲቪያችንን አርተን እንመልከት። እሺ ቲቪውን ተካለን እሺ ስለዚህ እንደምትመለከቱት ቴሌቪዥናችን ወደ ቦታው ተመልሷል ማለት ነው። ስለዚህ መጀመሪያውን ችግር የነበረው ቨርቲካል አይሲ ችግር ነበር። ስለዚህ ይሄ ቨርቲካል አይሲ ሾርት ስላደረገ ስክሪኑን እየተነሳ እንዲመልስ ሲያደርግብን ከነበረው አይሲዎች ይሄ ነበር ማለት ነው።